ይህ የፖለቲካል ክራይም ሰርቬይላንስ ኢትዮጵያ ዘጠነኛው መልእክት ነው። ማሳሰቢያም ሊባል ይችላል። ጉዳዩ የአዲስ አበባን አስተዳደር የባህር ዳርን ከተማ እና አብዛኛውን ወይንም በአጠቃላይ የጸጥታ ኃይሉን እንዲሁም መላውን ህዝብ የሚመለከት ጉዳይ ነው። ፖለቲካል ክራይም ሰርቬይላንስ ኢትዮጵያ ቁጥር 9 ሀገራችን የህልውና ጦርነት ላይ ነች። የሰሜኑ የሀገራችን ክፍል በጦርነት ሲታመስ ድፍን አንድ አመት አስቆጥሯል። መላው የአማራ ህዝብና የአፋር ህዝብ ራሱን ከትህነግ አጥፊ ቡድን ለማዳን የሞት የሽረት ትግል ላይ ነው። የማዕከላዊው መንግስት መከላከያ ሰራዊትም ይህንን አጥፊ ቡድን ለመደምሰስ ከባድ መስዋዕትነት እየከፈለ ይገኛል። የዚህ ወራሪ ቡድን ቀዳሚ ዓላማ ሀገር ማፍረስ ነው፣ ኢትዮጵያን ማፍረስ። ለዚያም ሲል ከሀገራችን ታሪካዊና ስትራቴጂክ ወይንም ስትራቴጂያዊ ጠላቶች ጋር በጋራ እየሰራ እንዳለ ይታወቃል። በመሆኑም ይህንን ቡድን አቅልሎ ማየት ከፍተኛ ዋጋ ያስከፍላል። የዚህ ቡድን ሀገር የማፍረስ ውጊያ መደበኛ ውጊያ አይደለም። ሁሉንም አይነት የውጊያ አይነቶች ያከናወነ ይገኛል። ከሞላ ጎደል ሁሉንም የብሔሩን ተከታዮችም አሳትፏል። ሌሎች የሌሎች ብሔሮችንም አማጺዎች አሰልፏል። በራሱ አምሳል ጨካኝ አውሬ አድርጎ ቀርጿቸዋል። ሸኔ፣ የጉሙዝ ታጣቂ፣ የቅማንት ጽንፈኛ ቡድን ዋነኞቹ ናቸው። የእነርሱም ግብር ተመሳሳይ ነው። ይህ ጠላት ባለፉት 12 ወራት አያሌ የአማራና የአፋር ከተሞችንና መንደሮችን አውድሟል። ሙሉ በሙሉ በሚባል ደረጃ ደቡብ ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ ምዕራብ አፋር ወድመዋል። አሁንም እንደ እባብ እየተሽለከለከ ከተሞችን የመቆጣጠርና የማውደም ሴራውን እያጧጧፈ ይገኛል። የዚህ ጠላት ቀጣይ ግቦች መታወቅ አለባቸው። ከሀገር መከላከያ ጋር ፊት ለፊት መግጠምን ብዙም አይመርጥ። ሰርጎ ገቦችን ወደ ከተሞች እያሰረገ ከተሞችን መቆጣጠር ዋነኛ ስልቱ መሆኑም ግልጽ ሆኗል። ከወልዲያ እስከ ደሴና ኮምቦልቻ የታየው ይኸው ነው። አሁንም በቀጣይ ተመሳሳይ ድርጊት እንደሚፈጽም ግልጽ ነው። አዋጭ ሆኖ አግኝቶታል። አንድም ሰርጎ ገቦችን ማስገባት፣ ሁለትም አስቀድሞ ባዘጋጃቸው ነዋሪዎችና በተመሳጠራቸው የአስተዳደር አካላት ከውስጥ ከተሞችን መቆጣጠር፣ ከግዙፉ የሀገር መከላከያ ሰራዊት ጋር ሳይጋፈጥ ድል አስጨብጠውታል። ፍቱን ሆኖም አግኝቶታል። አሁንም መጠበቅ ያለብን ተመሳሳይ ተግባር ነው። በዚህ ወቅት ከደሴና ከኮምቦልቻ ያልተማረ የጸጥታ ኃይልና የከተሞች መዋቅር አንድም የጥፋት ተባባሪ ነው፣ ሁለትም ሞቱን አምኖ የተቀመጠ ሰነፍ ነው። ጠላት ራሱን የመሰሉ የቀን ጅቦችን ሰብስቦ ሞግዚቱ በሆነችው ሀገር አሜሪካ የፌዴራሊስት ህብረት ብሎ የጅቦች ድር መስርቷል። ይህንን ያደረገው ማዕከላዊውን መንግስት እንደሚያፈርስ በመተማመኑ መሆኑ መታወቅ አለበት። ማዕከላዊውን መንግስት ሊያፈርስ የሚችለው ደግሞ ሰራዊቱን በጦር ግንባር ገጥሞ አሸንፎ ሳይሆን ሰራዊቱን በዚያው በጦር ግንባር ወጥሮ ይዞ በመሃል ሀገር የደሴና የኮምቦልቻን አይነት ስልት ተጠቅሞ እንደሚሆንም የታወቀ ነው። ታዲያ የዚህን ጠላት እባባዊ አጀንዳ ለመቀልበስ መዲናችን አዲስ አበባ ዝግጁ ነች ወይ? ይህ አጠያያቂ ነው። የመዲናችን ነዋሪ እንኳን እንደ ህወሓት ያለ ሴረኛ የታጠቀ ቡድን ከተራ የወሮ በላ ቡድኖች እንኳን ራሱን ሲጠብቅ አይተነው አናውቅም። የጸጥታ ኃይሉም ያን ያክል አመኔታ ሊጣልበት የሚችል አስተማማኝ መከታ ሆኖ አይታይም። መዲናችን የደሴና የኮምቦልቻውን አይነት ድንገተኛ ጥቃት መመከት የማትችልባቸውን ጥቂት ምክንያቶች እንመልከት። አንደኛ፣ የከተማችን ነዋሪ ለህልውና ዘመቻው የሰጠው ትኩረት እጅግ አናሳ መሆኑ፣
ይህም የሆነው ወይንም የሚሆነው አንደኛ ከተማችን ያሉት የኤፍኤም ራዲዮ ስርጭቶች ትኩረት ስለነፈጉት ኳሱ ቁማሩ ወዘተ አይምሮውን ስለያዘው ሁለተኛ የከተማው ወጣት አንድም በጫትና ተያያዥ ሱሶች ተወጥሮ ወይንም ተጨፍድዶ የተያዘ መሆኑ ሁለቱም ደግሞ በከተማችን እንደ አሸን የፈሉት ቤተ እምነቶች አብዛኛውን ወጣት ስለተቆጣጠሩት ከዚያም ማለፍ ሲል ህወሓት በወጣቱ ውስጥ የሰነቀረው ግብረ ሰዶማዊነት ወጣቱን ሽባ ያደረገው በመሆኑ ሶስተኛ የከተማው አብዛኛው በተለይ ትምርት የቀመሰውና ጥሩ ስራ አለኝ ብሎ የሚያምነው የህብረተሰብ ክፍል የለመደው የኑሮ ዘይቤ ከስጋ ቤት ከመጠጥ ቤት እንዳይርቅ ስላደረገው የሚሉትን መውሰድ ይቻላል። ሁለተኛ የከተማው አስተዳደር የከተማው ነዋሪ ከአማራ ክልል ጉዳይ ጋር መስተጋብር እንዳይኖረው የመፈለግ አዝማሚያ ያለው የሚመስል በመሆኑ ሶስተኛ የከተማው የጸጥታ ኃይል ልብን በሚሞላ መልኩ ማናቸውም አይነት ጥቃት ቢከሰት ያንን ለመከላከል የሚችል አስተማማኝ ኃይል ሆኖ አለመታየቱ ለዚህም አንዳንድ ሁኔታዎችን ወይንም ማስረጃዎችን ማንሳት ይቻላል። አንደኛ የከተማው የጸጥታ ኃይል በአብዛኛው ከክልል በተለይም ከኦሮሚያ ክልል ከመሆናቸው አንጻር የከተማውን ስነ ልቦናና መንፈስ ያለማወቃቸው ወይንም ያለመለማመዳቸው ሁለተኛ የከተማው ነዋሪና የጸጥታ ኃይሉ በተለይ ፖሊስ በወንድማማችነት መንፈስ የሚተያዩ ሳይሆኑ በባላንጣነት ከዚያም አለፍ ሲል የሊባና ፖሊስ አይነት ግንኙነት ያላቸው መሆናቸው ህዝቡ ከጸጥታ ኃይሉ ጋር በተለይ ወጣቱ ክፍል ከጸጥታ ኃይሉ ጋር እንዳይሰራ ስለሚገፋፋው ወይንም ስለሚያስገድደው ሶስተኛ የጸጥታ ኃይሉ ተደራሽነት አናሳ መሆን የተጥቁ ሁኔታ ደካማ መሆን እና በብዛትም የእነስ ጾታ ያላቸው በጸጥታ ኃይሉ ውስጥ የበዙ መሆን ለጠላት ምቹ እንደሚሆን ስለሚታመን አራተኛ በመዲናይቱ ለሶስት አስርት አመታት ተንሰራፍቶ የነበረው ህወሓት በሺዎች ከዚያም ሲያልፍ በመቶ ሺዎች የሚቆጠሩ ደጋፊዎች የሚኖሩት ሲሆን ላለፉት 30 አመታት የደህንነቱ መዋቅር በእጁ የነበረ ከመሆኑ አንጻር እጅግ ብዙ የጦር መሳሪያዎችን ሰውሮ የማኖሩ ነገር አለ የማይባል በመሆኑ እንዲሁም ከለውጡ ወዲህ ይሄ ነው የሚባል የቤት ለቤት ፍተሻ ካለመደረጉ አንጻር ህወሓት በፈለገ ጊዜ ከባድ አደጋ ሊፈጥር የሚችልበት እድል ሰፊ ነው። ስለሆነ በእነዚህ ወሳኝ ምክንያቶች የደሴና የኮምቦልቻ አይነት ጥቃት ለመዲናችን አስኪ እንደሚሆን ይታመናል። ይሁድን መዲናችንን ለአንድ ሳምንትም ሆነ ለአንድ ወር የሚሆን ጊዜ እጁ ውስጥ በትገባ ያንን የተመኘውንና በአደባባይ የተናገረውን ወይንም የደሰኮረውን ሀገር የማፍረስ እቅድ መፈጸም የሚያቀተው አይደለም። የሚደርሰው የመዋቅርና የመሰረተ ልማት ውድመት ተነግሮ የሚዘለቅ አይሆንም። በኮምቦልቻውን በወጣቶች ላይ የወሰደው እርምጃ በምን ያህል ብዝት ሊፈጸም እንደሚችል መገመት አያዳግትም። በመሆኑ በመንግስት በኩል የሚታየው ቸልታ በተለይም በከተማ አስተዳደሩ በኩል የሚታየው የዋህነት በአስቸኳይ መታረም ይኖርበታል። የጸጥታ ኃይሉ በአግባቡ መጠናከር አለበት። ትጥቅም በተገቢው ሁኔታ መታጠቅ አለባቸው። ከዚህ በላይ ክፉ ጊዜ የለምና በከተማችን የሚኖሩ የድርጅቱ ደጋፊዎች ለጊዜውም ቢሆን ቁጥጥር ቢደረግባቸው ይበጃል። ከሁሉም ዋናውና ቀዳሚው የቤት ለቤት ፍተሻ መተግበር አለበት። ተቋማት መበርበር አለባቸው። ቤተ እምነቶች አስፈላጊው ጥንቃቄ እየተደረገ ሊፈተሹ ይገባል። ይህንን ሳናደርግ ብንቀር ሀገሪቱንና መላውን ህዝቦቿን ለጠላት አሳልፈን እንደሰጠን መታወቅ አለበት። የጠላት ሐሳብ ምን እንደሆነ መድገም አያስፈልግም። የሱዳኖቹ የግብጾቹ የአሜሪካኖቹና በአጠቃላይ የምዕራባውያኑ ህልም ኢትዮጵያንና ህዝቦቿን ከታሪክና ከካርታ ላይ ማጥፋት መሆኑ ግልጽ ነው። በቅርብ ጊዜ ታየውም ያ ነው። ይህ ማሳሰቢያ ለመዲናችን ለአዲስ አበባ
ለባህር ዳር ለድሬዳዋ ለዋሳ እና ለአዳማ ሲልም ያየር ኃይላችን በሚገኝባት ለደብረ ዘይት የቢሾፍቱ ከተሞችን የሚመለከት መሆኑን መታወቅ አለበት። ሀገራችን የህልውና ጦርነት ላይ ነች። የችግሩን ማደገኛነት በማየት የህዝብ ተወካዮች ምክር ቤት ያስቸኳይ ጊዜ አዋጅ አውጇል። ጠላት ከውስጥም ከውጭም በሚያገኘው ድጋፍ ተበረታቶ ሀገራችንን ለማፈራረስ ሌት ተቀን እየሰራ ነው። እኛስ ወን ጠላት ሀገር ለማፍረስ የሚደክመውን ያህል ሀገር እንዳትፈርስ ለማድረግ እየደከምን ነው? ነው ወይስ ጉዳዩ የሁለት ብሔሮች ጉዳይ ወይንም የጠቅላይ ሚኒስትሩ የሚመሩት ፓርቲና የተነገ ጉዳይ? አሁን እያንዳንዱ ኢትዮጵያዊ መምረጥ አለበት። ሀገር አለች፣ የመረጠችው መንግስት አላት፣ የሀገር መከላከያ ሰራዊትም አለ ብሎ ከህልውና ዘመቻው ይወግናል ወይንም ደግሞ ሀገር አፈርሳለሁ የራሴን ሀገር መሰረታለሁ ሂሳብ አወራረዳለሁ ከመዕራባውያን ፍላጎት ጋር ሰለፋለሁ ከሚለው መሰለፍ ይኖርበታል። ከዚህ ውጭ መሐል ሰፋሪነት የለም። መሐል ሰፋሪነት ከጠላት እንደመወገን ይቆጠራል። Political Crime Surveillance Ethiopia ህዳር 2014 ዓ.ም.